ተዘጋጅታችኋል? እኛ ተዘጋጅተናል። ገብተናል። ዛሬ የተገናኘባቸው ጉዳዮች አሉ። ከሁሉ በፊት ግን ከሁሉ አስቀድሞ በአንድ በኩል የጌታችን ኢየሱስ ክርስቶስ የልደት በዓልም በቅርባችን ቅርብ ስለሆነ እናከብረው። እሱንም በተመለከተ እኛ ወንጌላውያን እንደምናምነው የጌታችን ኢየሱስ ክርስቶስ ልደት በኢትዮጵያ የዘመን አቆጣጠር በጁሊያ ካላንደርም በጎርጎርያንም ይከበራል። ባለፈው እሁድ እንግዲህ የጎርጎርያን ካላንደር አከብረውታል። ለምዕራቡ ዓለም የክሪስማስ ከአዲስ ዓመት ጋርም ስለሚገናኝ ነው። ለኛ ግን ለብቻው ነው የምናከብረው። በጁሊያን ዘመን አቆጣጠር የምናከብር አለን ኢትዮጵያ ውስጥና ከኢትዮጵያ ውጪ በተለያየ የዓለም ክፍል ለሚኖሩ ኢትዮጵያውያን ሁሉ የጌታችን ኢየሱስ ክርስቶስ ልደት የሰላም የደስታ በዓል እንዲሆንላችሁ እንመኛለን። ልደቱን ስናከብር በጨለማ የሄደ ህዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው። ህዝብህን አብዝተሃል ደስታንም ጨምረህላቸዋል ኢሳይያስ 9 እንደሚል ማለት ነው። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል፣ ለሰላሙ ፍጻሜ የለውም ይላል ቅዱስ። በእኛ ሀገር ከጥቂት ዓመታት ወዲህ ከብዙ ወደ ኋላ ብዙ ዓመት መሄድ እንችላለን፣ ግን ከቅርብ ዓመታት ወዲህ እንደምታውቁት ሁላችንም እንጸልይበት ወደ እግዚአብሔር ተመልከምበት እናለቅስበት በአገራችን በሰሜኑ ክፍል በተለያዩ የኢትዮጵያ ክፍሎችም እንደዚሁ የኃይል ግጭቶች እና ጦርነቶች ነበሩ። የሰሜኑ አሁን በሰላም እየተቋጨ እንዳለ እናያለን። ይሄ ነገር መሬት ይይዛል ወይ ዘላቂ ይሆናል ወይ የሚል ስጋትም እንኳን ያላቸው ሰዎች ቢኖሩ እስካሁን እየሄደ ያለበት መንገድ በጣም ጥሩ ስለሆነ ለኢትዮጵያ ወንጌላውያን ክርስቲያናት እኛ በጸሎታችንም ሁልጊዜ ወደ እግዚአብሔር ፊት ይሄ ጊዜ እንዲያበቃና የኢትዮጵያ ህዝብ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ በየትኛውም የሀገሪቷ የግዛት ክልል ውስጥ ያለው ኢትዮጵያዊ ሁሉ በሰላም ያለ ስጋት ያለ ፍርሃት በፍቅር በመከባበር እንዲኖር ከጠብን ከሚያነሳሱ ጉዳዮች እንዲርቅ ቂምና በቀልን እንዲተው በምናገኘው መድረክ ስናስተምርም ስንጸልይ የሚቆየን ስለሆነ ይሄኛው ጅምር በሌሎችም ክልሎች ያሉት ሁኔታዎችን እንደዚሁ በሰላም እንዲፈቱ ጸሎታችንና ማረግኛ በእኛ አቅም የምንችለው ማረጋችን ይቀጥላል። ስለዚህ ልደቱ እኛ አይደለንም መጀመሪያ ያከበርነው፣ ሰብአ ሰገሎች ናቸው ያከበሩት። ሄደው ወርቅ ከቤና ጣን የሰጡት የሰገዱለት እነሱ ናቸው። ለተወለደው ህፃን መላእክት ናቸው ልደቱን ያበሰሩት። ታላቅ ደስታ የምስራች ዛሬ በዳዊት ከተማ በቤተልሔም መድኃኒት ጌታ እርሱም ክርስቶስ ተወልዶላችኋል ብለው ለእረኞቹ ያበሰሩት እነሱ ናቸው። እረኞችም ደስ ብሏቸዋል። የደነገጠ አንድ ሰው ብቻ ነበር፣ ሄሮድስ የሚባል ንጉስ ነው የደነገጠው። ድንጋጤ መጥፎ ነው። የአንድ አውራጃ ህጻናትን አስፈጅቶታል። አሁንም ጥላቻ፣ ድንጋጤ፣ ክፋት ከኛ ይራቅ፣ ለሌሎች መጥፋት ምክንያት አይሁን ብለን ምናልባት ለብቻው ለልደቱ ሌላ መግለጫ መስጠታችን እንድጠበቀ ሆነው ልደቱንም በዚህ ሁኔታ እንድናስብ ነው። ከልደቱ ጋር አያይዘንም በሀገራችን ሰላም ባህላችን እንዲሆን ዘላቂ እንዲሆን በዚህ ባሳለፍነው ሰቆቃ ምክንያት ሰዎች ከሰቆቃ እንዲፈወሱ ነፍስና ስጋቸው ንጹህ እንዲሆን እና ወደ እግዚአብሔር እንዲቀርቡ ከጥላቻ እንዲርቁ በዚህ አጋጣሚ እናሳስባለን። እንግዲህ በዋናነት ሰሞኑን ሁላችሁ የምታውቁት ጉዳይ አለ። በሱ ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቦርድ በወሰነው መሰረት እኔ የህብረቱ ፕሬዝዳንትና የህብረቱ ቦርድ ሰብሳቢ ወንድማችን ፓስተር ሰንበቱ በሼ በጋራ መግለጫ የሚሰጥ ይሆናል። መግለጫው በጽሁፍ ከተነበበ በኋላ ምናልባት አንዳንዱ ጉዳይ ሃይላይት ልንሰጠው የምንችል ይሆናል። ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ወቅታዊ የቤተክርስቲያን ሁኔታን አስመልክቶ የተሰጠ መግለጫ ነው። ታህሳስ 21 2015 የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በመሰረታዊ አስተምሯቸው ተመሳሳይ አቋም ወይም ተቀራራቢ አቋም ያላቸው በውስጥ አሰራራቸው ግን ነፃነት ያላቸው የራሳቸው አካሄድ ያላቸው ህጋዊ ሰውነትም ያላቸውን ወንጌላውያን ቤተእምነቶችን በአባልነት ይዞ የሚንቀሳቀስ ነው። ኢትዮጵያ ወንጌላውያን ክርስቲያን ህብረት ከተቋቋመ 50 ዓመት ያሳለፈ አንጋፋ ድርጅት ነው። በአሁኑ ጊዜ የአባል ቤተእምነቶች ሚኒስትሪዎችን ሳይጨምር ወደ 150 የሚጠጉ ናቸው። በእነዚህ ውስጥም ደግሞ አንዳንዶቹ በብዙ ሚሊዮን የሚቆጠሩ ምዕመናን በአገሪቷ በሙሉ ያላቸው ትልልቅ ቤተእምነቶች አሉ። ቅርብ ጊዜ የተመሰረቱ ቢሆን አስተምሮን ልምምድን እና የሞራል ጉዳይን በህብረቱ የመቋቋምና የእሴት መሰረት እንሄዳለን ብለው ተቀብለው ይፈረሙ ደግሞ እንደዚሁ አባል ሆነዋል። ስለዚህ በአባልነት የታቀፉት ቤተ እምነቶች ሁላችንም ወንጌላውያን የምንባለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋራ መሰረታዊ በሆኑት ሥላሴን በተመለከተ የክርስቶስ አዳኝነትንም በተመለከተ ቢሆን ወይም መሰረታዊ በሚባሉ በተለይም እስከ አምስተኛው መቶ ክፍለ ዘመን ድረስ ዘልቆ በሚመጡ የጋራ የሆኑ አባቶች እንዳሉና በዛ የጋራ የምናምንበት ምንም እንኳን ሁለቱ ቤተ እምነቶች አንደኛው 73 አንደኛው 81 መጽሐፍትን ቢይዙ ተጨማሪ ቀኖን ብለው 66ቱን የመጽሐፍ ቅዱስ መጽሐፍት ሶስቱም ቤተ እምነቶች ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ካቶሊክና ወንጌላን ይቀበላሉ። በኢትዮጵያ ነው የኢትዮጵያ ኦርቶዶክስ ተዋሕዶ የምንለው እንጂ በኦርቶዶክስ የምስራቅ ኦርቶዶክሳውያን የሚባሉ አሉ። ካቶሊኮችና ወንጌላውያንን እንግዲህ በክርስትናው ዓለም በሶስት ትልልቅ ብራንች ነው የሚከፈለው። ወንጌላውያን ያው የተለያየ ስም አለን፣ ፕሮቴስታንት ብለው የሚጠሩን አሉ። ያንን እንደ ስድብ የተሰጠ ስም ነው። አሁን እንደ ጨዋም የምንጠቀሙ ሰዎች አለን። እኛ ራሳችን ወንጌላውያን ብለን ነው የምንጠራው። ወንጌላውያን ብለን የምንጠራበት ምክንያት በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ስለዚህ ክርስቶስ ካስተማረው የእሱም ተከታዮች ደቀ መዛሙርት ሐዋርያት ካስተማሩት የቀደምት አባቶች እስከ 500 ክፍለ ዘመን ድረስ የነበሩ አባቶች ያጸኗቸውና በተለያዩ ጉባኤዎች ከሐዋርያት እምነት መግለጫ፣ የኒቅያ ጉባኤ፣ የአትናቴዎስ እምነት መግለጫ፣ የኬልቄዶንን እምነት መግለጫ የመሳሰሉትን የምንቀበል ነን። ለአስተምሯችን እና ለልምዳችን የመጨረሻው ባለስልጣን መጽሐፍ ቅዱስ ነው ብለን የምናምንን። ስለዚህ በዶግማ ወይም በቀኖና በሚባለው ነገር ወይም በትራዲሽን ከሁለቱ ቤተ እምነቶች ልንለይ እንችላለን። ይሄ ግን መሰረታዊ አይደለም ማለት ነው። እኛ እንደ ወንጌላውያን ደጋግመን እንደተናገርነው እንደምንናገረውም እና እንደምናስበውም እንደምናምነው ከአስተሳሰብ ጀምሮ ማለት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ቀደምት መሆኑን እናውቃለን። በዚህ ምክንያት አክብሮታችንም መቼውንም የተጠበቀ ነው። ይሄንን ግን ርካሽ ተወዳጅነት ለማትረፍ የሚያደርጉ ሰዎች አሉ። እኛ ይህን ከልባችን ነው የምናደርገው። ይህ አክብሮት ግን ከአንድ ወገን ብቻ እንዳይሆን ሚቻል እንዲሆን መከባበር የጋራ ነው። እኔ ሌላውን የማከብረው ለራሴ ብዬ ነው። መጽሐፍ ቅዱሱን ለእናንተ እንዲደረግ የምትፈልጉትን እናንተም እንዲሁ ለሌላው አድርጉ ስለሚል፣ እንዲደረግ የማትፈልገውን አታድርግም ስለሚል ክብር የሚገባቸውንም ደግሞ ማክበር አለብን። በቀደምትነትም ነው አባቶችም አብዛኞቹ አባቶች ብዙሃን አባቶች በእድሜ ቢሆን ከኛ ከፍ ያሉ ናቸው። እኛ አንዳንዶቹ የእነሱ ነፍሳዊ ልጆችም የነበሩ ሊሆኑ ይችላሉ አሁን በወንጌላውያን ውስጥ ያሉት። በዚህ ምክንያት በኢትዮጵያ የክርስትና እምነትም ጸንቶ እንዲቆይ እኛም አብዛኛው ሰውም ከዛ እንዲገኝ ምክንያት የሆነበት ስለሆነ በወንጌላውያን ዘንድ አሉታዊና የኢትዮጵያ ኦርቶዶክስን ክብር የሚነቅፍ የሚያሳድድ እንዳትኖር የሚያሳንስ የሚያስቆጣ ነገር የለም ብዬ አስባለሁ። ግን ይሄ ማለት የአስተምሮ ልዩነት የለም ማለት ነው። የአስተምሮ ልዩነት ደግሞ በጠብ ሳይሆን በመነጋገር በመወያየት የት ጋ ነው ብሎ በማየት የሚፈታ ይመስለኛል። ስለዚህ እንደ ወንጌላውያን ቤተክርስቲያናት ባገኘናቸው መድረኮች ሁሉ እኛ እንደምንገልጸው አሉታዊ በሆነ መንገድ፣ ስሜትን የሚጎዳ መንገድ፣ ቁጣን እንደሚቀሰቅስ መንገድ የትኛውም ወገን የትኛውንም እምነት ማንቋሸሽ የለበትም። ከአንድ ሳይድ ብቻ ሳይሆን የትኛው ለምሳሌ ከእስልምናው መጽሐፍ ቅዱስን አንስተው መጽሐፍ ቅዱስ ልክ አይደለም ብለው የሚሞግቱ ሰዎች አሉ። በጨዋታ ዘንድ ከሞገቱ ልክ መሆኑን ማስረዳት ይቻላል። بموران درجة كركروش دالون ناكلم داوم عندنا نجزي هني هالستات كم سافر سبلو ميهاتلون عنده بيتمنت عنده استيالو ستات لما قلت كم بروفيت يراسون المايت داله بس من نام نالن جن هي بمين درجة برجزي هن تجربي عقبروش نوروم هن داله بس من نام نالن عنق كرب جزي ياو بس هذا قامي على قدام يونا بكربو كيتوبيا ونجران بس خسران برات أبعال بيت أمنت مكاكل عنده يهونه يا تسكيران بيت كريستيان أقل جاي يهونه تنا كللو باندنيا يا أقل بوتا شو مدرك بتنا غوراتشو نديكروش سبعة بركات تاوزل بوج من ساتشو ندينا كذا وداونم سنكرات تلاونه يكون كينو يهونه بدأنا أسمع الكتو يتوبيا ونجران بيت كريستيان تبرت مسرح بهونه بيت يتوبيا يهونه تقامات أبكينا تم هونه بكتا كتبت عن جلالة بكريستياناتن بقاربة من نجاجر بزي بداي لاي من دينه بداو بلو وويتنا مفتهم مفلق يميتشال نقولن نامنا له أهم جنو بداو يتعذب بتمنجر تنش إنيا كجمتنا طبقنا وما نلاقو تشينو عند بتعاملنا كبرات شو عباد هوتشيم كنسوا عند بت إن نسمع لهم بلنا على السرنا بتلاقي سلوبون نكفاو درون من مناقو بيهم سلسلة كميسادلو سؤال ناتشو سوسي نكفاتشو سياسادلواتشو كفول بشرسي نقرباتشو سؤال ناتشو دسي بلاتشو ميلون إني أنيك الجنة نومك كزاري همسامت بفيد نومك إنك الجنة ممكن مناق بيهونم كقرب عمتات ودي بيجاو دمرتو كهاناتو مستمرش نني ميلود بتلاقي دمو يتوصلوا إلى سوات سرائي بلو إني أنا أقول لهم بتلاقي من قديم يمفرج مسادب يتكيت ورجبني سيور دبن سناي إني يتبقى في الأسطوانة غير اللي تمين متارجو اللي سبوش ناتشو بميل تجست نونجي سدب سلام يمرب مسادب إن نتجاوب كوالاتين كجيت أتين يتقبلنا السو سيسربوت منفو على سادبهم على ذاتهم كفو مكفو على مملس مثلا بسعينا وبلا نسلم الناس سبنا ونجي إنني ألنا عون جنت نشوف داوتو كفوا دالهم أمر تمر درس بميراتشوا إني أنا ملك أكثر من كل لاعب مسكمل ترونه عندنا جزء كبرت كام غير تايزو ولينا غير فلقال كبيروش غير تايزو ولينا غير فلقال عهون السنة زي ما كسبها أسفلقين يمكن عندنا جزء عهون كلهم من بستم غير أنا قرأت الله أو يعلو من قست قست يعلو سوتش يقول لهم أنا تكتبت من دون ناكلا أنا بقرأ على السلاسة زمانين بركوني بقرأ على السلاسة من هذا شو من الدولة أك على لقين أنا روسنا جرو بس على اللوم على الكوب من السلمي دايو عندي ورفيق دمو من الدميو أنا كم سوتش بعدين ما نفتحوا سايون عندي بقرأت لهم بعد دونيتا برنامج أقربه ثودا درو من عشان نفهم عن قصة المنال تقولونه المتعصبوا من يسلم هون ومن يسلم على السلطان هون يقدر عند بيتمنى أبغى الخاز عمومي بالغ المسلمين كونه بيرس بيتشا وين بير بيتشا مون على بتم معلات إثيوبيا يبير بيرس بوجنا بوج أقرب مهونان بزاع إيمانته على بات مهونان بزاع عن قا نسون بيلك هي على بات مهونان بزونت إنيان دونجلاين مرجمنهم بدن النمن بعقبه كيازنو بركاتنا عندك اللي عندك من تكم هنا علم بدن من النمن هنا عندنا نجزي بقدام مثلا يعنو عندنا عقرت نش إنيان تفرجنا بتمنجل أنت عينت ال سوينا على يتمسرت أميلو إنيا بمسرتوت أنت عينت ال لا يدلنا إنيان داوم ورد أنتو وده مسرتون المناس يا مسألة كرسوس راسوس بيتكريستيان نصارى اللي قالوا السنو عذراء يسطو الحواريات ونو سلذي يقولوا كده النبيات إن حواريات سفوك أكو يلدن كرسات المسحف تجارة يمي كارن ما نيون مؤسسة من أمريكا كده يعني كبلن بحلاوي نعلم داوي ويم يتلاقيو نجروج بينورو نسون بجذب الكلام تلنا من كبلنو يتعدسوا الرمانيوش يمي بالو سويت إن لوثر نجوم كالوين زوينغلي بس هالسرطان سويت كم إنيا بنريت أمنارجاج لوثر بس هالسبب بودا كلوثر قال أليس ماما كالوين بس هالسبب بودا كالوين قال أليس ماما منسمع معه لأمناتهم ولا تكباراتهم ميمت أرجعوا بارسنتهم يجزاهم قال بصح كدوس. سلذي فلسفنا دول يوني كلا إنيا يكريستوس بمسكال على بارجعوا بيزانات لا يمن مسألة السون أدانياتهم مدانياتهم جيتاتهم لأن من الكبل ليلوتين كدوسان بصح كدوس وكنا مسافرين شو مالتينه. የጌታችን ኢየሱስ ክርስቶስ እናትንም ጨምሮ ተገቢውን አክብሮትን እንሰጥ ከዛ ወዳለፈው ሁኔታ አንገባም ልዩነቱም እዚህ ላይ ነው የሚመጣው ስለዚህ ይሄ ልዩነት ዛሬ ተፈጠረ አይደለም እና በዚህ ምክንያት ቀደም እንዳልኩት እኛ ሲያሳድዱ ስንመረቅ ሲረግሙን ስንመረቅ በክፉን ታክፉ ሳንመልስ ቆይተን ነው እንጂ እውነቱን ለመናገር በኢትዮጵያ ምድር ለሶስተኛ ደረጃ ዜጋም እንኳን እየታየን ያለንበት የሆነበት ሁኔታ ነው ወንጌላን በኢትዮጵያ አልተቀበሉት መከራ አይነት የለም እስከ ቅርብ ጊዜ እስካሁንም ድረስ አስከሬን ተቆፍሮ ለአውሬ የሚሰጥበት ለ20 እና ለ30 ዓመታት ወንጌላን ከተቀበሩበት የመቃብር ቦታ ተሰጥተንጥቆ ለሌላው ወገን የሚሰጥበት እና እስከ ዛሬም ትናንት ተወለደ ሁሉ መጥቶ ይቆሎኛል ምናገር ተሰጥተንበት ይሄን ሁሉ በጸጋ ተቀበለን ማኖር ያስፈልጋል አገሮች ክርስትና እንግዲህ አሁን በብሔር ተመክሮ አልተቻለም በፖለቲካ አልተቻለም አሁን በሃይማኖት ጦርነት ለማስነሳት የሚደረገው ጥረት በምንም መልኩ ተቀባይነት የለውም እግዚአብሔር የሚያያል እኛም ደግሞ ለዛ መሳሪያ መሆን አንፈልግም ይልቁኑ አገራችን አሁን የሚያስፈልጋት ቂም አይደለም ጥላቻ አይደለም ስድብ አይደለም ግጭት አይደለም አሁን እቺ ሀገር የሚያስፈልጋት እፎይታ ነው ሰላም ነው ልጆቻችን የልጆቻችን ከግጭት ነፃ ሆነው በሰላም የሚኖሩባት ሀገር ነው የምትፈልገው ስለዚህ አሁን በዚህ አጋጣሚ በሀገራችን ነው ተከስቶ የነበረው ችግር እየተፈታ እግዚአብሔር ፊቱ መልሶልናል ጸሎታችንን ሰምቶናል ይላል ባለንበት ሁኔታ አሁን ደግሞ ሃይማኖት ዞሮ ሃይማኖት አከል ግጭት እንዲቀሰቀስ የሚደረገው ጉዳይ ትንሽ ተገቢ አይደለም ለማለት ነው ባጭሩ አስተምሯዊ ልዩነቶች ካሉ እኛ እሱን ቁጭ ብለን መነጋገር እንችላለን ይገባናል የምናቃቸው የኢትዮጵያ ኦርቶዶክስ ክርስቲያን አባቶች እናንተው እንደዚህ አይነት ነገር እንዳይከሰትም ስንወያይ ነበር በጣም በመጠነኛ ሁኔታም ቢሆን ስለዚህ ይሄ እንዳይከሰት በኢትዮጵያ ሃይማኖት ተቋማትም የጋራ ጉባኤ መስራችን እንደሆናችን እኔም በግሌ ብዙ ጊዜ እንግዲህ ሁላችን ጋር ችግር ካለ ሁላችንም ጋር ያሉትን ሰዎች መምከር አለብን እና በምንም አይነት መነጋገር ያለብን ነገር መነጋገር ነው ስህተቱ ምንድነው ስህተቱ ምን አይደለም ማለት አሁን ዶክትሪናል ኢሹ ውስጥ አስተምሮ ኢሹ ውስጥ መግባት ስላልፈለኩ ነው እንደዚህ የምለው እሱ ስለመግባትም ከቁጣ ትንሽ ቀዝቀዝ ማለት ያስፈልጋል እና መደማመጥ ያስፈልጋል ልክ የሆነው ልክ አይደለም ልክ ያልሆነው ልክ ነው ልክ የሆነው ልክ ነው ልክ ያልሆነው ልክ አይደለም ማለት መቻል ይኖርብናል ለሱ ጊዜ አለው አሁን ግን ይሄ ሀገር ከመቼው በላይ ሰላም ያስፈልግበት ጊዜ ደግሞ እንደገና በሃይማኖት ሰላም የሚያደፍርስ ነገር ጥሩ አይደለም እኔ በእኔ መድረክ ተገቢ ያልሆነ ነገር ካጋርኩ በግል ጠይቀኝ የሚፈልግ ሰው በግል ጠይቀኝ ምንም ችግር የለውም ግን ከአንድ ሰው ተነስቶ ጅምላ መሄድም ጥሩ አይደለም እኛ በኢትዮጵያ መንግስት አባል የሆኑ አገልጋዮች ህግ ከሚፈቅደው ባህል ከሚፈቅደው ወይም ከሌላ አብሮ በሚሄድበት ጊዜ የመምከር የመገሰጽ ኃላፊነት ይኖርብናል እናውቃለን እሱም ሌላውም ወገን በዛ ስር ሆነው እኛን ከናካተው የቅኝ ገዢዎች አንድ ሰው ስሙ መጥራት ማልፈልገው የቅኝ ገዢዎች መሳሪያ ናቸው ወንጌላውያን ብሎ ስንት ወንጌላውያን በመስራቅ እና በሰሜን በተደረጉ ጦርነቶች ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ አገሪቷን ለመጠበቅ ስንት ዋጋ የከፈሉ ለሀገራቸው እያሉ ዛሬም እንደ የኛ ሀገር እንዳልሆነ ሊነግሩ የሚፈልጉ ሰዎች አሉ ጃንሆይም ለዚህ ነው ሀገር ጋራ ነው ሃይማኖት ግል ነው ብለው በሕገ መንግስታቸው አንቀጽ 40 ላይ ያኔ ያጻፉት ማለት ነው ጃንሆይ ሀገር ጋራ ነው ሃይማኖት ግል ነው አላለም ወይ ባልኳቸው ጊዜ سونم يالله إنيان البلوالي جيساتشوا بعجمانجست ياترجع قال درجم بيور بعجمانجست أيام لما تعرف على سن نبر بناقراتش الله لما جمع راجزه إنيان وشقيق المانجست بيمبالو شاطر بحالم بزيق جمانجستنا هنگا سعی سبات الله بقلت يايمان لطانت بعالم عكف ستاندرد يوم مرات كونفشن بميفكروا مثلا يتواجهونا يترجع قطعوا جن يام بيهون ونجلاويان زارين مكرنا سدد የሚቀበል ባቸው ቦታዎች እንዳሉ እናናጋለን ስለዚህ አንዱ አናሳ ሆነበት ሌላው ብዙ ሊሆን ስለሚችል በሃይማኖቶች መካከል የሚደረግ ግጭት በታሪክ ውስጥ አሸናፊና ተሸናፊ የሌለው ስለሆነ ከዚህ ይልቅ እኛ ለሌሎች ሰላም ስንጸልይ ስንመክር ስንሄድ ተው ስንል የነበረን ሰዎች አሁን እኛ ማከል ችግር ሲገጥመን መነጋገርና ችግሩን በሰላም መንገድ ለማፍታት ጥረት ማድረግ ነው ያለብን በተለይ በአባቶች ደረጃ ያለን ሰዎች ወይ በከፍተኛ ደረጃ የቤተ እምነት መሪዎችን ያለን ሰዎች ከሌላው ሰው በላይ ስሜታችንን እንገስተን እነኛውና ተገቢውን ነገር በነጋገር ይኖርብናል እላለሁ በተፈጠረው ጉዳይ የቦርድ ስብሰባ ነበር ሁሉም እሳቸው ሊያሳዩ ይችላሉ የበላይ አባቶችን ተባለበት ቀን አዲስ አበባ ነበርኩ ይሄ ደግሞ ለሚመለከተው አካል ተነግሯል ተዛንታ ስለዚህ ሆም ብለው ነው የቀሩት ስማምታው የሚሉን ስሜት ፈጥሯል እሱን እዛ በሚመለከተበት ቦታ ምን እንደነጋገር ይሆናል የኢትዮጵያ የእምነት ተቋማት የጋራ ጉባኤ ሲቋቋም ለሁላችንም የጋራ ጉባኤ ነው እንዲህ አይነት ችግር ቢፈጠር መነጋገር እንድንችል ነው ይሄ እንዲህ አይነት ነገሮችም እንዳይፈጠሩ ለማድረግ እንደዚሁም ከተፈጠረም ለመነጋገር እንድንችል የተፈጠረ ነው አንዱን ተጎጂ አንዱን ተጠቃሚ የሚያደርግ አይደለም አሰራሩ ብዙ ጊዜ በኮንሰንሰስ ነው በደምስ ብቻ የማይወሰን ነው ግን እንደው ካየነው ስትራክቸራሊ ከፍተኛው ዋና ቁልፍ ቦታው የታየው በማን እንደሆነ እናናቃለን እኛ በዛ ቅሬታ የለንም ምክንያቱም ምንም አይደለም የም በልባችን ምናነው ባፋችን ምናገረው አንድ አይነት ስለሆነ በኩር ተራናሾች በኩር ታላቅ ወንድማቸውን ያከብራሉ በባህላችን ታላቅ ማክበር ያለ ስለሆነ ነው ከኛ ቀደም የሚሉትን ሁለቱንም ቤተክርስቲያኖች ሙስሊሙንም ጨምሮ በአክብሮት ምናየው ግን ዶክትሪናሊ አንድ አይደለም ለምሳሌ ሙስሊሙና አንድ አይደለንም እኛ ሶስታችን የጋራ መጽሐፍ ቅዱስ አለን በሰንደቅ ቀደም ባሉበት አስራናቸው መግለጫዎች እና አስተምሮች እንስማማለን በኋላ ግን ታዲሶቹ እኮ የመጡት ምንድነው በዛ ጊዜ የነበረው የሮማ ካቶሊክ ቤተክርስቲያን ከመጽሐፍ ቅዱስ ያፈነገጠችበት የራቀችበት 95 ቴሲስ ሉተር ሲጽፍ እኮ ሉተር እንዲገደል መጽሐፍ ቅዱስ ወደ ላቲን ወደ እንግሊዝኛ የተረጎሙ ሰዎች እኮ ተገለዋል ተቃጥለዋል አመዳቸው ወንዝ ላይ ተነስንሷል መጽሐፍ ቅዱስ ወደ ላቲንም እንዳይተረጎም ሲፈልግ ነበር ከላቲን ደግሞ እንደገና ወደ ሌላ ቋንቋ እንዳይተረጎም ሲፈልግ ነበር ግን መጽሐፍ ቅዱስ ዛሬ በሁሉም ቋንቋዎች በአለም ላይ በብዙ ቋንቋዎች እየተረጎመ ሌላ ሰው አንብቦ ሊረዳው እንዲችል ተደርጎ ስለቀረበ ልክ ነው መጽሐፍ ቅዱስን ለመረዳት የእግዚአብሔር መንፈስ እርዳታ ያስፈልጋል ቢሆንም መጠነኛ ትምህርትም ሊያስፈልግ ይችላል የእግዚአብሔር መንፈስ ግን አብሮትን የሚሰጥ ስለሆነ መጽሐፍ ቅዱስን አንብበን መረዳት እንችላለን ይሄን ሁሉ ያልኩበት ምክንያት የጋራ የሆነ ቅዱሳት መጽሐፍት አሉ በጋራ እንቀበላቸው እኛው እንግላለን ደግሞ ከቅዱሳት መጽሐፍት ስልጣን ውጪ ሌሎች ድርጊቶች በዚህ መስክ መፈተሽ አለባቸው ነው ምን ነው በዚህ አጋጣሚ የኢትዮጵያ ወንጌላውያን ክርስቲያናት ህብረት በ32ኛው መደበኛ ጠቅላላ ጉባኤ ሰጣው ባለ 10 መግለጫ አለ እኛ ወንጌላውያንን የማይመስሉ ሌላው ከውጪ ሲያያቸው ወንጌላውያን የሚላቸው ሰዎች አሉ እኛ በሟርተኝነት አናምንም ሰውን በተለያየ መንገድ ገንዘብ በሚዘርፉ ሰዎች አናምንም ዛሬ ትናንትና ምንም ትንቢት የማይተነቡ ዛሬ እርቅ ሰላም ሲመጣ እልቂት የሚተነብዩ ሰዎች አሉ ሞት በሰዎች ላይ ትሞታለህ ተጣፋለህ ምናምን ያገር መሪዎች ያለ ከዚህ በፊት ለምን አይናገሩ ነበር እናገሩ የሚደርስባቸው ያውቁ ነበርና አንዳንድ ሰዎች እግዚአብሔር ያላሳያቸውን ጀምር እግዚአብሔር እንዲብሎኛል ያሳይሎኛል ብለው የሚቀባጥሩ ሰዎች አሉ እሱን እኛ አንቀበልም አይመስሉም እኛ የወንጌላውያን ምናምንበት ነገር በግልጽ የተጻፈ ነው ስለዚህ አንደኛ የቅድስና ደረጃ ስታንዳርድ አለ ሁለተኛ ለምንድነው ለእግዚአብሔር ቃል መሆን አለበት እና ሶስተኛ አስተምሯችን ከእግዚአብሔር ቃል ከመጽሐፍ ቅዱስ መቃረን የለበትም በተቃረነበት ቦታ አንቀበል ማንንም ይጻፍ ከመጽሐፍ ቅዱስ የተቃረነውን አንቀበል አልቀበልም ይሄንን ማለት መብቴ ነው ግን ምናልባት በሌላ አይነት መልክ ትንሽ ስሜትን በሚጎዳ ወይ በሌላ መንገድ ተናገር ሰው በሚኖርበት ጊዜ ይሄንን በአግባቡ ማየት ያስፈልጋል እንግዲህ ይሄን ቁጭ ብሎ መነጋገርና የት ጋር ነው ችግር ያለው ማለት ያስፈልጋል እንጂ ለምሳሌ አንዱ ስራዬ ብሎ ምናምን አንድ ምናምን ሁለት ተቀይል ሁለት ይያለ ሌት ተቀም ከኛ ውጪ እኛን የሚሰብሰው አለ ለምሳሌ እዛኛው ቤት ውስጥ አንዱ ደግሞ ተብር ያለው ይገርመኛል ትምህርቱ ምን እንደሆነ እንደዛ አይነት ሰዎች አሉ እና በጣም እሱ ቦታው አይደለም ብዬ ነው እንጂ እሱን በተመለከተ ለብቻው መነጋገር እንችላለን እኛን የሚሰብሰው ሰዎች አንዳንዴ ከፖለቲካ ጋር ይሄ መንግስት የሚባለው አሰምሽኑ ይሄ መንግስት የፕሮቴስታንት መንግስት ነው እኔስ ከማውቀው ድረስ ይሄ መንግስት የኢትዮጵያ መንግስት ነው እንደው እኔ ስቀልድ አሁንም በገሌ ነው ብላለች ለምትላል እኔም የተለየ ነገር ፌቨር እኛም ፌቨር አንፈልግም የተለየ ፌቨር ማይድ አልተደረገልንም አይደረግልንም እንዲደረግልን እኛም አንፈልግም ስለዚህ አንዳንድ ጊዜ እምነትን ከፖለቲካ እምነትን ከብሔር ማነካካት መዘዙ መጥፎ ነው ለሁላችንም አይበጅም እምነት ከአምላክ ጋር ነው መንፈሳዊነት እግዚአብሔርን መፍራትና ለእግዚአብሔር ማደር ባልንጀራን እንደራስ መውደድ እኔ እንዲደረግብኝ ማልፈልገው በሌላው ላይ አለማድረግ ወርቃማው ህግ በሚባለው መኖር እኛ ከማንም በላይ መጽሐፉ አለን የምንል ሰዎች በዛ ህግ መኖር አለብን እላለሁ ስለዚህ እግዚአብሔር ለሁላችንም ከልቦና ይስጠን ከጥላቻ ከቂም በቀል ፍላጎት ነፃ ያርገን ሁላችንም ወደሱ ይመልሰን ከሱ ጋር ታርቀን ከሌሎች ጋር እንደምንታረቀም አቅምና ጉልበት ራሱ ይስጠን እላለሁ አመሰግናለሁ ሰብሳቢው ስለነበረው ወይም ተጨማሪ ነገር አመሰግናለሁ በዚህ ሚዲያ የምትከታተሉ ኢትዮጵያውያን እንደም በራስና በኢትዮጵያ ወንጌላውያን ቤተክርስቲያን አጥረት ቦርድዝም እንኳን ለጌታችን እና መድኃኒታችን ኢየሱስ ክርስቶስ ልደት በዓል ዋዜማ አደረሰን እላለሁ የዛሬው መግለጫ መስጠት ያስፈልገበትን አላማና ዝርዝር ሁኔታ የህዝብ ቤታችን ፕሬዝዳንት በተገኘው ሁኔታ ተዘርዝሮ ቀርቧል። በርግጥ እኔ ጥቂት ሐሳቦችን ለመጨመር ብቻ ነው። አንደኛው አስፈላጊነቱ አሁን ወቅታዊ ሁኔታን አስመልክቶ ትልቅ ውዝግብ በማህበራዊ ሚዲያ በሃይማኖት አባቶችን በተሰጡ መግለጫዎች እየተመለከትነው እንገኛለን። ያ የኢትዮጵያ ወንጌላውያን ቤተክርስቲያናትን አቋም በሚመለከት የሚከተል ህዝባችን በመኑ እየጠየቀን ስለሆነ ያንን መስጠት አስፈላጊ ሆኗል። ሁለተኛው የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረትን የማይወክሉ ግን እንወክላለን እያሉ በተለያዩ ሚዲያ ላይ መግለጫ እየሰጡና ኢንተርቪው እየሰጡ ስለሚገኙ በግልጽ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አቋም ምን እንደሆነ መግለጽ አስፈላጊ በመሆኑ ነው። ሶስተኛው በተለይ በቀን 11 4ኛ ወር 2015 ዓ.ም በኢትዮጵያ ሃይማኖት ተቋማት ጉባኤ ቦርዱ ያደረገው ስብሰባን አስመልክቶ የተሰጠ መግለጫ ስላለ እኔም የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ቦርድ ወክዬ ተቋሙን ወክዬ እዛ ቦርድ ስለሆንኩ የነበረው ምንድነው የሚለው ትንሽ የተዛባ ነገር ስላለ እሱን በሚዲያ የተነገረ ስለሆነ ግልጽ ማድረግ አስፈላጊ በመሆኑ እና በእለቱ 11/11/2015 ዓ.ም በሃይማኖት ተቋማት ጉባኤ ወይም ቦርዱ ያደረገው ስብሰባ እኔም የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረትን ወክዬ ተገኝቻለሁ። ቦርዱም የሁሉም ቤተ እምነቶች ተወካዮች ተገኝተዋል። የመንግስትም ተወካይ ከሰላም ሚኒስትር እዛው ተገኝቷል። ስለዚህ የተነጋገርነው በቃለ ጉባኤም የተያዘ የመንግስትም ታዛቢ የነበረበት ተነጋገርነው ስለሆነ እሱን ለህዝባችን ግልጽ ማድረግ በጣም አስፈላጊ ነው። እዛ ጋር የተነጋገርነው ሁሉም ነገር በዚህ ሚዲያ ላይ ግልጽ ማድረግ አስፈላጊ ነው ብዬ አላስብም። የወንጌላውያን ቤተክርስቲያናት ህብረትን በሚመለከት ብቻ ጥቂት ሐሳብ እናገራለሁ። በእለቱ ከቀረቡ አጀንዳዎች መካከል ወቅታዊ በየቤተ እምነቶቹ መካከል ያለው አንዱ ሌላው ላይ ያለው ትንኮሳ በሚመለከት መነጋገርና ተነጋግሮ የመፍታ አቅጣጫዎች ላይ መወሰን ወይ አቅጣጫ መስጠትን በሚል ሐሳብ ጽፈት ቤቱ ከማራቶ ተቋማት ጽፈት ቤቱ የተዘጋጀ ሰነድ አለ። ያን ሰነድ ቀርቦልን ተነጋግረናል። ያ ሰነድ 6 ነጥቦች ያሉት ነው። እነዚህ 6 ነጥቦች ተነጋግረን የትኩረት አቅጣጫችን ሆኖ እንድንነጋገር አባቶች እንድመክሩበትና እንድንሰራበት የጋራ ጉዳይ ወይ የሀገር ሰላም ላይ የሚጠቅም ነው ብለን ተነጋግረን አቅጣጫ መያዛችን ትክክል ነው። በተለይ በተራቁር 2 ላይ በሁለተኛው ቀን የተቋሙ የበላይ ተባቂ አባቶች የሚባለው አለ ከቦርዱ በላይ ተገኝተው በሁለተኛው ቀን ላይ የሰላም ጥሪ እንዲያስተላልፉ ለሚመኖናቸው አቅጣጫ ተሰጥቶ ነበር። በእለቱ በርግጥ የበላይ ተባቂዎች እዛን ጊዜ አልነበሩም። ቦርዱ አብሮ እንዲገኝ ተብሎ ነበር። በዚያን ጊዜ እኔ መግለጫው ላይ እንድገኝ ቃል ገብቶ ግን አልተገኘም የሚል መግለጫ ተሰጥቶ ስለነበረ ጧት ሚሆን ከሆነ መግለጫው እገኛለሁ ግን ከሰዓት ሚሆን ከሆነ አልገኝም ታቂም በላይ ሆነ ሁኔታ ከአዲስ አበባ ውጪ ይገኝ ይሆናል ብዬ ተናግሬያለሁ። በእለቱ መንግስት አዛዥ ባለበትም ተናግሬያለሁና እሱ ለኔ ፍቃድ ተሰጥቶኝ ተቋማችን ፕሬዝዳንት ጀነራል ፓስተር ጻድቁ እንድገኝ መልእክት እንዲያስተላልፍ ኃላፊነት ተሰጥቶኝ የሌሎች ቦርድ አባላትም የበላይ ተባቂዎቻቸው ላይ መልእክት እንዲያስተላልፉ ተስማምተን ነበር የወጣነው። ወዲያው ከጉባኤው እንደወጣው ወይም ከቦርዱ ስብሰባ እንደወጣው ለፓስተር ጻድቁ ሲደውል በዚያን ጊዜ ከከተማ ውጪ ነበሩ። ባህር ዳር ለስራ ጉዳይ ሄደው ነበር። መገኘት እንደማይችሉም ነገሩን ሌላም ወቅታዊ ጉዳይ ላይ ያላቸውን ኮንሰርን ከነገሩኝ በኋላ ለተቋሙ መሪ ደውዬ በስልክ አሳውቂያለሁ። ስለዚህ መገኘት እንደማይችሉ ባሳወቁበት ሁኔታ እንመጣለን ብለው ክዶናል የሚል ተብሎ ተነገረው ነገር እውነት አይደለም የሚለውን እሱ እንደመናገር ፈልጋለሁ። ሁለተኛው በእለቱ ከተነሱ ነጥቦች የቀረበው ሰነድ ላይ ነው ተነጋገርነው። የአዲስ ኪዳን ካህናት ቤተክርስቲያን የትኛው ተቋም ነው ፍቃድ የሰጠው የሚል ተነስቶ ነበር። እሱ የኢትዮጵያ ወንጌላውያን ክርስቲያናት ህብረት ፍቃድ ነው የሰጠው እሱ ነው የሚል አንድ የቦርድ አባል ስሙን መጥቀስ ስለማልፈልግ አንስቶ ነበር። የኢትዮጵያ ወንጌላውያን ክርስቲያናት ህብረት ለቤተ እምነቶች ፍቃድ ሰጪ አይደለም የሚለውን ተከራክሬያለሁ እና ይሄንን ግን ተገልብጦ የአዲስ ኪዳን ቤተክርስቲያን የወንጌላውያን ክርስቲያናት ህብረት አባል አይደለም ብሏል የቦርድ አባል ብለው በሚዲያ ተነግሯል። ይሄ እውነት አይደለም። እንግዲህ በወንድማችን አገልጋይ ዮናታን አክሊሉ የሚመራው ቤተ እምነት የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አባል ከሆነ 2 ዓመት አልፎታል። ይሄንን በተለያዩ ሚዲያዎች ቆመን ገልጸናል። የተፈጠረውን ነገር መነጋገርና መፍታት ራሱን የቻለ ጉዳይ ነው። ግን በእለቱ ያልተባለው ተብሎ መግለጫ ስለተሰጠ እነ ተቋሙን ስለሚወክል በእለቱ የተባለው ነገር ምንድነው የሚለው ብዙ የቤተ እምነት መሪዎችን መመኖቻችንም ግራ ገብቷቸው እየጠየቁ ስላሉ በእለቱ የተነገረው ይሄ መሆኑን መግለጽ ፈልጋለሁ። በዚህ ሚዲያ ላይ እንግዲህ እኔም ማስተላለፍ ፈልገው መልእክት እኛ እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ብዙ ቤተ እምነቶች አሉ። እነዛ ቤተ እምነቶች ከሥራ ሚኒስቴር ፍቃድ ያላቸው ናቸው። የራሳቸው አውቶኖሚ ወይም ነፃነት ያላቸው ናቸው። ራሳቸው መሪዎች አላቸው። ስለዚህ እኛ ለነዛ ቤተ እምነቶች በጋራ ጉዳይ ላይ እንድንሰራ በምንስማማባቸው ዶክተሮች ላይ አብረን እንድንሰራ ህብረት ፈጥረን አለፉት 47 ዓመታት ስንሰራ ቆይተናል። አዳዲስ ቤተ እምነቶችን ጆዲ ያረጉን ይገኛሉ። ስለዚህ የተለያየን መሆናችን ደግሞ እንድታወቅ በጣም አስፈላጊ ነው። በሌላ መልኩ ደግሞ ልዩነቶች በሚኖሩበት ጊዜ ለሀገራችንም ሰላም በጣም አስፈላጊ ስለሆነ ተቀራርቦ መነጋገር ባሉን ቅድመ መግለጫው በተገለጸው በኢትዮጵያ ሃይማኖት ተቋማት ጉባኤ በጋራ ጉዳዮች ላይ እንደሚሰራ የተቋቋመ ተቋም እንደሆነ መጠን መነጋገርን የኢትዮጵያ ወንጌላውያን ቤተክርስቲያናት ያምናል። በዛ ችግሮችን መፍታትንም ያምናል። ያ ማለት ግን ሁላችንም አንድ አይነት አመለካከት የለንም። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አስተምሮ ዶክትሪኑም የሚቀዳው ከ66ቱ መጽሐፍ ቅዱስ ላይ የተመሰረተ መሆኑ ግልጽ ነው። ስለዚህ በሚያገናኙ ነገሮቻችን ላይ በጋራ እየሰራን በሚያለያዩ ጉዳዮች ላይ ተከባብረንና ተቻችለን መኖር በጣም አስፈላጊ ነው እላለሁ። ለሀገራችን ኢትዮጵያ ሰላም ባሉን በምናከብርበት ጊዜ እየጸለይንና በአቅም ከኛ ያለሹትን ሁሉ እያሰብን ባሉን ማክበር አለብን። በመጨረሻም በሰሜን ኢትዮጵያ ስለመጣው ሰላም የተሰማኝን ደስታና አክብሮት በጣም ለመግለጽ ፈልጋለሁ ምክንያቱም ስንጸልይበት ስንለፋበት የነበረው ጉዳይ ስለሆነ ይህንን ሰላም ይሰጠና አምላካችን እግዚአብሔር የተመሰገነ ይሁን መንግስታችን በዚህ ጉዳይ ላይ በቁርጠኝነት እየሰራ ስላለ ይህንን በሚንችለው ሁሉ በጎናቸው ቆመን በጸሎትን በሚያስፈልገው ሁሉ በጎናቸው እንደምንቆም ማረጋገጥ ፈልጋለሁ በሌላ መልኩ ደግሞ በተቀረው ኢትዮጵያ ውስጥ ያሉ ግጭቶችን በዛውድ እንዲፈታ የተቻለንን ሁሉ ለማድረግ ዝግጁ መሆናችንን ማስተላለፍ ፈልጋለሁ ምናልባት ግልጽ ያልሆነ ጉዳዮች ካሉ ያብስታደርኩ መልስ መስጠት እንችላለን ይላሉ አመሰግናለሁ